ባንድ ወቅት እንደውም ኦሮሞ ምን ሀገር አለውና ቤተ ክህነት ይመሰረትላታል ብለው ተናገሩ አባ ናትናኤል የሚል አንድ ባንድ ወቅት በሚዲያ ላይ እንዲሁ ሲሰራጭ አያለሁ። ከየት እንደፈጠሩት ከየት እንዳመጡት በማላውቀው ሁኔታ በእውነቱ እግዚአብሔር በሚያቀው ይሄንን ለልም አልችልም ሐሳቡም የለኝም እንዴት እንደዚህ ይባላል የማይባል ነገር ለምን ገና ለገና ኦሮሚያ ደምቢዶሎ ላይ የካናት ማሰልጠኛ ተሰራ ገዳም ተሰራ አብነት ትምህርት ቤት ተሰራ ብሎ የሀገሪቱን እድገት ያልፈለጉ ሰዎች ያወሩት ወሬ ስለሆኑ ለኔ ክብር ነው ያገኘሁበት እንጂ ምጎዳበት ነገር የለም። ነገር ግን ህብረተሰቡ ከእንደዚህ ያሉ የሐሰተኛ መልእክቶችና የሐሰተኛ ወሬዎች ራሱን መጠበቅ እንደሚገባው በኔ የተደረገው ነገር ለማህበረሰቡ ማስተማሪያ ሆናል ብዬ ለማስተላለፍ ፈልጋለሁ። የምዕራብ አርሲ ሀገረ ስብከት ጽፈት ቤት በብፁዕ አቡነ ሄኖክ ላይ እየተደረገ ያለው የስም ማጥፋት ዘመቻና ዛቻ አሳስቦኛል ሲል ተናገረ። ጽፈት ቤቱ ባወጣው መግለጫ ብፁዕነታቸውን ለፖለቲካ ፍጆታ መጠቀም ፈልገው ያልተሳካላቸው ኃይሎች በፈጠራ ወሬ ማህበራዊ ሚዲያ ላይ የስም ማጥፋት ዘመቻ ከፍተውባቸዋል ብሏል። ከዚህ ቀደም የኦሮሚያ ቤተ ክህነት ከተመሰረተ ዜግነቴን እለውጣለሁ ብለዋል በሚል ያላሉትን አሉ ተብሎ ወሬው እንደ ሰደድሳት ሲዛመት ነበር ያለው ሀገረ ስብከቱ በየጊዜው የሚነዙ አሉባልታዎች ከብፁዕነታቸውም ሆነ ከሀገረ ስብከቱ ምንም ምላሽ ሳይሰጥበት መቆየቱን ጠቅሶ ውሸት ሲደጋገም እውነት ይመስላል እንዲሉ ወቅቶችን ጠብቀው የሚወጡት የሐሰት ወሬዎች ምእመናንን እንዳያስቱ ስጋት ስለገባን ይህንን መግለጫ ለማውጣት ተገደናል ብሏል ሀገረ ስብከቱ። ብፁዕ አቡነ ሄኖክ ተወልደው ያደጉት በምዕራብ ወለጋ ዞን ጊምቢ ከተማ ሲሆን በዚሁ ስፍራ የሀገረ ስብከቱ ሊቀ ጳጳስ ሆነው ለ14 ዓመታት አገልግለዋል። እንዲሁም በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምዕራብ ወለጋ፣ የአውስትራሊያና ኒውዚላንድ ሀገረ ስብከት ዋና ሊቀ ጳጳስ ሆነው አገልግለዋል። ብፁዕነታቸው በእነዚህ ጊዜያት ካበረከቷቸው ትሩፋቶች መካከል በቅዱስ ሲኖዶስ ተፈቅዶ የኦሮሚኛ ቅዳሴ እንዲተረጎም ማድረጋቸው በአብይነት ተጠቃሽ ነው። ከምዕራብ ወለጋ ሊቀ ጳጳስነት በገዛ ፈቃዳቸው ቅዱስ ሲኖዶስን በመጠየቅ በጥቅምት 2011 ዓመተ ምህረት የተነሱ ቢሆንም በሐሰት እየተዛመተ ያለው ወሬ ግን በህዝቡ እንብተኝነት ከሀገረ ስብከቱ ሊቀ ጳጳስነት ተባረሩ እየተባለ ነው። ይህ ፈጽሞ ሐሰት ሲሆን ለወለጋ ምዕመናን የማይመጥንና ህዝቡን በሽብርተኝነት እይታ ውስጥ ለመክተት የተደረገ ፍጹም ሐሰትና ለቅድስት ቤተክርስቲያኗና ለአባቶች ክብር አንገቱን የሚሰጠውን የወለጋን ህዝብ ዝቅ ከማድረግና ለህዝቡ ክብር ካለመስጠት የሚመነጭ እኩይ ተግባር ነው ብሏል የምዕራብ አርሲ ሀገረ ስብከት ጽፈት ቤት በመግለጫው። በተለያዩ ጊዜያት በተለይ በኦሮሚያ አካባቢ ባሉ ሀገረ ስብከቶች በሊቀ ጳጳስነት የሚሾሙ አባቶች ላይና አሁንም እያገለገሉ በሚገኙት ብፁዕ አባቶች ላይ የተለያዩ ሐሰተኛ መረጃዎች እየተሰራጩ እንደሆነ የቅርብ ጊዜ ትውስታዎቻችን ናቸው። በመሳሌነትም የጋምቤላ ክልል፣ የደቡብ ሱዳን፣ የቄለም ወለጋና የምዕራብ ወለጋ የአሶሳ አህጉረ ስብከት ሊቀ ጳጳስ ሲሆኑት ብፁዕ አቡነ ሩፋኤል ታፍነው ተወስደዋል፣ ተገለዋል ተብሎ ነበር። እሳቸው ግን አለው እኔ ምንም አልደረሰብኝም እንዲህ መባሉንም የሰማሁት የጸጥታ ኃይሎች መጥተው ደህንነቴን ሲጠይቁኝ ነው ሲሉ ተናግረዋል። በኔ ላይ ግን የደረሰብኝ ነገር የለም። እኔ ጉዳዩንም ያወቅኩ ከተልከን መተናል ብለው ጀነራሎቹ ታግተዋል ወይ ገንዘብ ተቀምተዋል ወይ ተደብድበዋል ወይ ምን ሆን ተገለዋል ወይ ያልተባለ ነገር የለም። በኔ ላይ ግን የደረሰብኝ ነገር የለም። ጉዳዩንም የሰማሁት እነዚሁ አካላት መጥተው በእንደዚህ ያሉ ሚዲያዎች ይነገራል ሲባል ነው የሰማሁት እንጂ እኔ ደምቢዶሎና ምራብ ወለጋ ቄለም ወለጋ ላይ እንኳን ልታገት ቀርቶ እንኳን አደጋ ሊደርስብኝ ቀርቶ እንኳን ሸኔ ኦነግ ሊያግተኝ ቀርቶ
በኦሮሚ አካባቢ ህዝቡ ቅዱስ ህዝብ አባት አክባሪ ህዝብ ነውና ይሄንን ጉዳይ ሰማውት እዚው አዲስ አበባ እንጂ በኔ አካባቢ ይሄ ነገር ምንም የተከሰተ ነገር የለም የደረሰብኝም ነገር የለም በተመሳሳይ የምስራቅ ወለጋ የሆሮ ጉድሩ ወለጋና የምዕራብ ሸዋ አህጉረ ስብከት ሊቀጳጳስ የሆኑት ብፁዕ አቡነ ናትናኤልም ኦሮሞ ምን ሀገር አለውና ቤተ ክህነት ይመሰረትለታል ብለው ተናገሩ በሚል የተሳሳተ መረጃ ተሰራጭቶ እንደነበር በአንደበታቸው በጣም ያዘኑበት ጉዳይ እንደሆነም ተናግረዋል። በጣም አንድ የማዝንበት ቋንቋ እነዚህ ሰዎች ሌላ ነገር ስላጡ ይመስለኛል ከኦሮሚያ ከኦሮሞ ህዝብ ጋራ እኔን የመጨረሻ ለማጋጨት ይሁን ህዝቡ ለኔ ከፍተኛ ጥላቻ እንዲኖረው ለማድረግ አንድ ነገር መፈብረክ ወይ መፍጠር ይኖርባቸዋል ብለው በማሰብ ይሁን ከነዚህ ሰዎች የመጣ ነው እና ባንድ ወቅት እንደውም ኦሮሞ ምን ሀገር አለውና ቤተ ክህነት ይመሰረትለታል ብለው ተናገሩ አባ ናትናኤል የሚል አንድ ባንድ ወቅት በሚዲያ ላይ እንዲሁ ሲሰራጭ አያለሁ ከየት እንደፈጠሩት ከየት እንዳመጡት በማላውቀው ሁኔታ በእውነቱ እግዚአብሔር በሚያቀው ይሄንን ልልም አልችልም ሐሳቡም የለኝም እንዴት እንደዚህ ይባላል የማይባል ነገር ሀገር አለኝ ብዬ ኦሮሞ ሀገር አለኝ ብዬ ሀገሬ እኮ ነው የተወለድኩበት ሀገሬ እኮ ነው ሀገር አለኝ ብዬ ያገለገልኩ ነው የማይባል ነገር በእውነቱ ግን ህዝቡ አስተዋይ ስለሆነ ልልም እንደማልችል ህዝቡ ስለሚረዳ ይሄንን ሐሳብ የተቀበለውም ያለ አይመስለኝም አንዳንድ እንግዲህ በየፌስቡክ ደግሞ የፌስቡክ ወሬ ዛሬ ፈጠራ ብዙም ይተረክ ትርክት አለ እንኳን እኔም በግል ይቅርና ቤተክርስቲያኒቷ ለማናጋት ሃይማኖቷ ለመፈታተን በየሚዲያው ዛሬ ብዙ ያሰት ትርክቶች ሲተረኩ ነው የነበረው ለምን ገና ለገና ኦሮሚያ ደምቢዶሎ ላይ የካናት ማሰልጠኛ ተሰራ ገዳም ተሰራ አብነት ትምህርት ቤት ተሰራ ብለው የሀገሪቱን እድገት ያልፈለጉ ሰዎች ያወሩት ወሬ ስለሆኑ ለኔ ክብር ነው ያገኘሁበት እንጂ ምጎዳበት ነገር የለም ነገር ግን ህብረተሰቡ ከእንደዚህ ያሉ የሐሰተኛ መልእክቶችና የሐሰተኛ ወሬዎች ራሱን መጠበቅ እንደሚገባው በኔ የተደረገው ነገር ለማህበረሰቡ ማስተማሪያ ሆናል ብዬ ለማስተላለፍ ፈልጋለሁ እኛ አባቶች ለሀገርና ለወገን መጸለይ ቃለ እግዚአብሔርን ማስተማርና መጾም መጸለይ ዋና ስራቸው ሆኖ ሳለ በየጊዜው በሚከፈትባቸው የወሬ ዘመቻ በሐዘን ይዋጣሉ በእያንዳንዱ የሐሰት መረጃ ትክክል ነው አይደለም በሚል ምላሽ መስጠት ተገቢ እንዳልሆነ ቢታመንም የአርሲ ሀገረ ስብከት ጽፈት ቤት እንዳለው ውሸት ሲደጋገም እውነት ይመስላልና ቤተ ክህነት ይህ ለምን ተደጋገመ ብሎ ሊያጤናውና ለክ እንደ አርሲ ሀገረ ስብከት ጽፈት ቤት ሁሉ የተሳሳቱ መረጃዎች ሲወጡ ትክክል አለመሆናቸውን ማሳወቅ ይጠበቅበታል ብለን እናምናለን። ያለነው ቅድም ሲነገር እንደነበረው ጎርፍ ላይ ነው ያለነው። ያውም ማይበል ውስጥ ገብተን አሁንኛ መርከብ ውስጥ ነው ያለነው። መርከብ ውስጥ ያሉ ባህር ላይ ያሉ ሰዎች ማይበል ከተነሳባቸው ዛፍ ተክለን እንዲያድርገን ንጹህ ኦክሲጅን እንስባለን ብለው መቼም እርግጠኛ ነኝ ይሄንን እንደማያልሙ እንዴት መርከቧ መሻገር መቻል አለባት የሚለውን ነው የሚያስቡት እዛው ውስጥ ከሆነ ከከበደባት የከበደውን ነገር ወደ ባህር መጣል ነው ያለባት የከበደ ነገር ካለ የሚከብደውን የሚያስጨንቀውን ለማይበሉ ምክንያት ይሆናል ተብሎ የሚታሰበውን አውጥታ መጣል አለባት ምክንያቱም መርከባ የምትሸከመው መልካሞችን ብቻ አይደለም ይሄንን ደግሞ በኖህ መርከብ አይተነዋል በኖህ መርከብ ውስጥ እንስሶችም አራዊትም እንደነበሩበት እናቃለን ነብርና ፍየል አንድ ላይ በኖህ መርከብ ውስጥ ገብተዋል አሁንም እዚች መርከብ ውስጥ ያሉት አውሬዎችና እንስሳት ናቸው
ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካይና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።